አስረኛው light rays refract when traveling from air into glass. What is the cause or the reason for the refraction? So refraction የሚፈጠረው የሆነ ስፒድ ለውጥ ሲኖር ነው። ላይት ይመጣና ሚዲየም ሲቀይር ለምሳሌ ከአየር ወደ ውሃ ወይ ደግሞ ወደ ግላስ ወደ ሆነ ነገር ሲገባ ይታጠፋል። በተለያዩ ዳይሬክሽኖች ማለት ነው። ስፒዱ ሲቀየር እዚህ ጋር መረዳት ያለብን አየር ውስጥ ያለ ፍሪኩዌንሲ ኢን ኤር ከፍሪኩዌንሲ ኢን ግላስ ጋር ተመሳሳይ ነው። ፍሪኩዌንሲ አይቀየርም። የሚቀየረው ስፒዱ ነው። So the frequency of light is larger in air than in glass የሚለው ልክ አይደለም ማለት ነው። ምክንያቱም ፍሪኩዌንሲው ኮንስታንት ነው። Light travels at the same speed in air and in glass. ይሄም ልክ አይደለም። ምክንያቱም ስፒዱ እየተቀየረ ነው እያልን ነው አይደለም? So ሴም ሊሆን አይችልም። ሴም ከሆነ ሪፍራክሽን የለም። Light travels slower in glass than in air. So speed in air greater than speed in glass እያልን ነው እዚህ ጋር። ግላስ ላይ ቀስ ብሎ ነው እየሄደ ያለው ከኤር አንፃር እያልን ነው። ሶ ያስኬደናል ምክንያቱም የስፒድ ለውጥ ስላለ። የመጨረሻው the frequency of light is larger in glass than in air. አሁንም ፍሪኩዌንሲ የግላሱ ይበልጣል እያልን ነው። ፍሪኩዌንሲ ተመሳሳይ ነው፣ መልስ ሊሆን አይችልም። ሶ መልሳችን ሲ ነው ማለት ነው። An object of mass m is immersed in a liquid whose density is rho. If the volume of the liquid displaced by the object is V1, ወይም ደግሞ VL አድርገን እንያዘው, then what is the apparent weight of the object? So ጥያቄው ምንድነው? የሆነ እቃ አለ፣ ያ ደግሞ በሊኩዊድ ፊል ተደርጓል። ሶ ይሄ ሊኩዊድ ነው። እዚህ ሊኩዊድ ውስጥ ምንድነው ያደረግነው? የሆነ ኦብጀክት አስገባን። አን ኦብጀክት ኦፍ ማስ ኤም፣ ማሱ ኤም ነው። እዚህ ውስጥ ሲገባ የሆነ ዌይት አለው አይደለ? ዌይት ኢን ሊኩዊድ ብለን እንያዘው፣ ወይም ደግሞ በሌላ ስም አፓረንት ዌይት የሚባለው ማለት ነው። ያ ነገር ደግሞ አየር ውስጥ እያለ ያለው ዌይት አለ፣ ዌይት ኢን ኤር። አንድ ነገር አየር ውስጥ ያለው ዌይት እና ውሃ ውስጥ ሲገባ ወይም ደግሞ ሊኩዊድ ውስጥ ሲገባ የሚኖረው ዌይት አንድ አይደለም። አየር ውስጥ ሆኖ ለምሳሌ 10 ኒውተን ሊሆን ይችላል። ውሃ ውስጥ ሲገባ ደግሞ 7 ኒውተን ሊሆን ይችላል። የት ሄደ 3 ኒውተን ካልን ውሃው ወደ ላይ የሚገፋበት አማውንት አለ አይደለ? ቦያንት ፎርስ የምንለው እሱ ነው 3 ኒውተን። 3 ኒውተን ወደ ላይ አነሳልን ማለት ነው ቦያንት ፎርሱ። አሁን የተጠየቅነው ምንድነው? አፓረንት ዌይቱን ነው። ስለዚህ እንዴት አድርገን እናገኘው አፓረንት ዌይትን? አፓረንት ዌይት ማለት አሁን እንዳልኳችሁ ውሃ ውስጥ ሲገባ ወይ ደግሞ ሊኩዊድ ውስጥ ሲገባ የሚኖረው ዌይት ማለት ነው። ስለዚህ ከቡያንት ፎርስ ፎርሙላ እንጀምር። ቡያንት ፎርስን ለማግኘት በዚህ ኬዝ አሁን ውጪ 10 ውስጥ ደግሞ 7 ከሆነ ቡያንት ፎርሱ 3 ነው። እንዴት አገኘን? አየር ውስጥ ያለውንና አፓረንቱን በመቀናነስ። ሶ ዌይት ኢን ኤር ማይነስ ዌይት ኢን ፍሉድ ኢን ዋተር ኢን ሜርኩሪ ብዙ ነገሮች ሊሆን ይችላል። ሶ እኛ አፓረንት ዌይት ብለን እንያዘው። የተጠየቅነው አፓረንት ዌይቱን ስለሆነ ሙቭ እናድርገው ወደዚህ። ሶ አፓረንት ዌይት ኢዝ ኢኳል ቱ ዌይት ኢን ኤር ከዛ ይሄንን ደግሞ ወደዚህ ስናመጣው ኔጌቲቭ አድርገን ማይነስ ቦያንት ፎርስ ይሆናል ማለት ነው። ዌይት ኢን ኤር ማለት ኖርማሊ የአንድ ነገር ዌይት ፈልጉ ብንባል ምንድነው የምናደርገው? ማስን በግራቪቲ ነው አይደል የምናበዛው? ሶ ዌይት ኢን ኤር ማለት ማስ ታይምስ ግራቪቲ ነው። የቦያንት ፎርስ ፎርሙላ ደግሞ ምንድነው? ዴንሲቲ ታይምስ ግራቪቲ ታይምስ ቮሊዩም ነው። ዴንሲቲ ስንል የሊኩዊዱን ቮሊዩም የሊኩዊዱን ዴንሲቲ። ሶ ዴንሲቲ የምንለው እዚህ ጋር የተሰጠንን ሊኩዊድ ዴንሲቲ ነው። ቮሊዩምም ስንል የራሱን የሊኩዊዱን ቮሊዩም ነው። የትኛውን ሊኩዊድ? የሆነ እቃ እዚህ ውስጥ ሳስገባ ምን ይሆናል? የተወሰነ አማውንት እዚህ ጋር ይፈሳል አይደል? ስለዚህ የፈሰሰው ውሃ ነው ቮሊዩም ወስደው። በአጠቃላይ ቮሊዩም ኦፍ ሊኩዊድ ብለን መያዝ እንችላለን።
So apparent weight ማለት mass times gravity minus density of liquid gravity ከዛ ደግሞ volume ማለት ነው። ምርጫችን ላይ C ላይ ነው የሚገኘው ማለት ነው ይሄ። Which of the following statements is correct about waves? So ስለ ዌቮች ትክክል የሆነው የቱ ነው ነው የሚለን። A wave that causes the elements of the medium to move perpendicular to the direction of movement of the wave is a longitudinal wave. ቅድም እንዳልኳችሁ perpendicular to the direction ከሆነ transverse ነው የሚሆነው። ስለዚህ ኤ ልክ አይደለም። A wave that causes the elements of the medium to move parallel to the direction of the movement of the wave. So parallel to the direction of the movement of the wave ስንባል longitudinal ነው መሆን ያለበት transverse አይደለም። ይሄም ልክ አይደለም ማለት ነው። C ላይ both sound waves and light waves are longitudinal waves ይለናል። sound waves longitudinal ናቸው። light waves ግን transverse ናቸው longitudinal አይደሉም። ስለዚህ C መልስ ሊሆን አይችልም። D ላይ ስንመጣ sound waves longitudinal ናቸው ይለናል። ትክክል ነው። light waves ደግሞ transverse ናቸው ይለናል። ይሄም ልክ ነው። ሶ መልሳችን D ነው ማለት ነው። Which of the following is a vector quantity? ይሄ ከሁሉም ቀላል ነው። electric current scalar ነው። distance scalar ነው። pressure እሱም scalar ነው። weight ግን vector ነው። ምክንያቱም weight ማለት force ማለት ነው። የforce type ነው። ስለዚህ D ነው መልሱ። Suppose that a man is pushing a car forward horizontally and the car is moving. According to Newton's third law, the car is pushing the man backward horizontally by a force. So Newton's third law ከተባለ ቀላል ነው አይደለ? action and reaction ነው። ሰውየው በ50 ኒውተን እየገፋው ከሆነ መኪናውም ደግሞ በ50 ኒውተን መልሶ ሰውየውን ይገፋዋል። ስለዚህ equal in magnitude ነው የሚሆነው። equal in magnitude, opposite in direction to the force that the man exerted on the car. So ሰውየው ወደ ኢስት ከሆነ የገፋው ካሩ ደግሞ ወደ ዌስት ይገፋዋል፣ ግን ማግኒቲዩዱ ተመሳሳይ ነው። የመጨረሻው an object is moving and accelerating to the right because of a net force of 50 newton. Then another 50 newton force directed to the left is applied to the same object. Which of the following is the correct statement about its state of motion? So የሆነ ኦብጀክት አለ። በዚህ በኩል 50 ኒውተን ኔት ፎርስ ገፍቶ ወደዚህ ሙቭ እንዲያደርግ ሲያደርገው ነበር። ከዛ ሌላ 50 ኒውተን is directed to the left. በተቃራኒ ዳይሬክሽን ደግሞ ሌላ 50 ኒውተን መጣ ማለት ነው። በዚህ ጊዜ ሞሽኑ ምንድነው የሚሆነው? ቅድም ወደ ቀኝ ነበር፣ አሁን ወደ ግራ ይሄዳል ወይስ መሄድ ያቆማል ወይስ ምንድነው የሚፈጠረው ነው ጥያቄው። So A ላይ slows down and eventually stops ይላል። ቀሲልና መጨረሻ ላይ ያቆማል ይለናል። B ላይ it reverses its direction of motion from right to left. ቅድም ወደ ቀኝ ሲሄድ ነበር፣ አሁን ወደ ግራ ይመለሳል ይለናል። C ላይ accelerates at a greater speed. ወደዚህ ጭራሽ እየፈጠነ ይሄዳል ይለናል፣ ወደ ራይት። የመጨረሻው ወደ ራይት መሄዱን ይቀጥላል፣ ግን at constant speed ይሆናል ይለናል። አሁን ፎርሶቹ ባላንስድ ናቸው። 50 ኒውተን 50 ኒውተን። ቅድም አክሰለሬት ሲያደርግ ነበር። ፎርሶቹ ባላንስድ ከሆኑ አክሰለሬሽን አይኖርም አይደል? አክሰለሬሽን ዜሮ ነው የሚሆነው። ምክንያቱም ኔት ፎርሳችን ተቃራኒ ስለሆኑ 50 ማይነስ 50 ዜሮ ነው የሚሆነው። ስለዚህ አክሰለሬሽኑ ዜሮ ይሆናል ማለት ነው በዚህ ኬዝ። ማስ ታይምስ አክሰለሬሽን is equal to 0. acceleration is equal to 0 over mass ይሆናል, which is 0. ስለዚህ A ላይ ችግር ያመጣል። ስሎው ዳውን እያደረገ ነው ካልን ምን እያልን ነው? በሌላ ቋንቋ
ኔጌቲቭ አክሰለሬሽን አለ ያለን አይደለ? ወይ ደግሞ ዲሰለሬሽን ሪታርዴሽን የምንለው ነገር አለ። ስለዚህ አክሰለሬሽኑ 0 አይሆንም ኤ ላይ። ቢ ላይ ዳይሬክሽኑን ቀይሮ አክሰለሬት ያደርጋል ወደ ግራ ላይ ያለን ነው። ይሄም ልክ አይሆንም። ሲ ላይ ኢት አክሰለሬትስ አት ግሬተር ስፒድ ዳይሬክሽን አይቀይርም ግን አክሰለሬሽኑ ይጨምራል፣ ስፒዱ ይጨምራል እያለን ነው። ይሄም አይሆንም። አክሰለሬሽን 0 ሊሆን የሚችለው ዲ ላይ ነው፣ ስፒዱ ኮንስታንት ሲሆን። ስፒዱ ኮንስታንት ከሆነ አክሰለሬሽኑ 0 ነው። ስለዚህ መልሳችን ዲ ይሆናል ማለት ነው። እነዚህ ናቸው የመረጥኳቸው ጥያቄዎች። ይህን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ፣ ማትስማሙበት መልስ ካለ ኮሜንት ላይ ያሳውቁኝ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።